ሰላም ሁሉ ሰላም ነው ወይ? እንዴት ናችሁ? አማን ነኝ። ዛሬም በአዲስ እቃ መጥቻለሁ። የመጀመሪያ እቃ ላስተዋውቅ ነው እና ሰሞኑን የገዛሁት በጣም ምርጥ እቃ ነበር እና ከአማዞን ላይ ነበር የገዛሁት። በጣም ተመችቶኛል። እንግዲህ እንዴት እንደምላችሁ አላቅም። በጣም ትልቅ ችግሬን ነው የፈታው። አንደኛው ምን ነበር? በጣም ብዙ ነው። ቆይ እነግራችኋለሁ። ይህን ይመስል እንግዲህ እቃው ፎም ሜከር ይባላል። የፒች ስትሪት የሚለው ላይክ የብራንዱ ኔም ሲሆን ላይክ በጣም አሪፍ እቃ ነው። አብዛኛውን ጊዜ ይሄ የምጠቀመው ላይክ ፕሮቲን ለመበጥበጥ፣ ማቻ ለመበጥበጥ እና እንደዚህ ሌሎች ነገሮችን ኢቭን ኮፊ ለመስራትም ላቴ ለመስራትም በጣም ያገለግላል ማለት ነው። ያደባለቃል። ቤዚክሊ እንደ ማንኪያ ውሰዱት። በቃ የአበሻ ማንኪያ አለ፣ አንድ ማንኪያ ነገር ነው ላይክ እንደምታማስሉ። ይሄም በደንብ አድርጎ ሚክስ የሚያደርገው ኢቭን ኮፊ ሁሉ ለመስራት በጣም ያገለግላል። ተመችቶኝ ነበር የገዛሁት እና እሱን ላሳያችሁ ፈልጌ ነው። እንደሱ ከሆነ አንድ ማቻ አንድ ላይ እንሰራለን ማለት ነው። ዛሬ ያመጣሁት ምንድነው ማቻ ግሪን ቲ ላቴ ሚክስ ይባላል። እስቲ እንዴት አድርጎ ፎም እንደሚያደርግም አሳያችኋለሁ። እዚህ ጋር ደግሞ ወተት አሁን አፍልቼ ነበር ያመጣሁት። ቀዝቃዛ ወተት አንዳንዴ ይጠጣሉ፣ አንዳንዴ አልጠጣም። ስለዚህ ላይክ ሞቅ አድርጌ ያመጣሁት። እዛ ጋር የምታዩት ከሆነ ትንሽ ስልባ ቦታ ማለት ካካውም ትንሽ ስላደረኩበት ነው ጠቆር ያለው። ለምሳሌ ትንሽ እናርግና ማቻ ከዛ በኋላ በጥበጥ እናርገው። ለምሳሌ ይሄን ያህል ይበቃኛል። እንደኔ ሌዚ መሆን ካልፈለጋችሁ ያው በማንኪያ ጨለፍ አድርጋችሁ መክተት ትችላላችሁ ማለት ነው። እና ከአሁን በኋላ ነው ስራው የሚጀምረው። ከአሁን በኋላ ነው ማለት ነው። እንግዲህ ኤቭሪቲንግ ገብቷል። አሁን እንደኔ ይመስላል ማቻው። ቋንቋ ልዝጋትና አጥቶላችሁ ይሄን ይመስላል። ውስጡ እንደዚህ ነበር። እንዴት ነው የሚሰራው? በባትሪ ድንጋይ ነው የሚሰራው። ምርጥ ከመሆኑ የተነሳ በባትሪ ድንጋይ ነው የሚሰራው። I think double A ነው የሚጠቀመው የባትሪ አይነት። ሁለት ባትሪ ነው። ይሄን እንደዚህ ስቆጥተው ሁለቱ ባትሪ ይወጣል ማለት ነው። አሁን ግን አላረገውም፣ ምክንያቱም ቪዲዮ ልጠረው ስለሆነ ጠምቶኛል ልጠጣ። ስለዚህ እንደዚህ ታደርጋላችሁ። በባዶ እንደዚህ ነው የሚያደርገው ማለት ነው። ልክ ከዚህ ጋር ስትጫኑት እዚህ ጋር አይታችሁታል እዚህ ጋር ሲሽከረከ። ስለዚህ አስቡት ይሄ ውስጥ ሲገባ ማለት ነው ምን ያህል እንደሚያሽከረክረው እና ማቼ ሞድ ውስጥ እየሰመጠች ነው። ስለዚህ እንደዚህ ያደርጋል ማለት ነው። አያችሁታ? ያያችሁት ነው። አረፋ እየሰራ ነው። በጣም አረፋ እየሰራ ነው። ሊወጣ ደርሷል ሁላ ከአረፋው መብዛቱ አንፃር ማለት ነው። እና በጣም አሪፍ እቃ ነው። እኔ ተመችቶኛል። እናንተም መሞከር ትችላላችሁ። የእቃውን ስምና ዲስክሪፕሽን ላይ አስቀምጥላችኋለሁ ከነ ሊንኩ ከአማዞን ላይ አግኝቼ ማለት ነው። ስለዚህ እዛ ገብታችሁ መግዛት ትችላላችሁ። ይሄ ይመስላል። እንግዲህ ድጋሚ እስቲ ማቻ ጨምራለሁ፣ ምክንያቱም ይቻል በቃችኝ። ምንም ሆድ ውስጥ ጠብ የምትል አይነት ነገር አይደለችም። ጤናችን እንደዚህ መጠበቅ ያለብን። ማቻ ይጠጣችሁ፣ ፕሮቲን ይጠጣችሁ ግድ ነው። በጣም ደግሞ ኢንተርቴኒንግ ነው ማለት ነው። የሌለ ደስ የሚለው ይሄን ይመስላል። እንግዲህ በጣም ደስ ይላል። ስላገኛችሁ ደስ ብሎኛል። ሳምንት በሌላ እስክንገናኝ ግን መልካም ጊዜ ይሆንላችሁ። ቻው።